ሰላም ለእናንተ ነው የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ ከላይፍ ኦፍ ክራይስት ኢንተርናሽናል ቤተክርስቲያን የእንኳን አደረሳችሁ መልእክት ይዤላችሁ መጥቻለሁ እንኳን ለኢየሱስ ክርስቶስ ትንሳኤ የመታሰቢያ በዓል በሰላም አደረሳችሁ ክብር ለጌታ ይሁን እንግዲህ ዛሬ ከኔ ጋራ አጭር የትንሳኤን ሐሳብ ያዘን የእግዚአብሔርን ቃል እንካፈላለን ሁላችንም ወደ እግዚአብሔር ቃል ከመሄዳችን በፊት አጭር ደቂቃ እንጸልይ እግዚአብሔር አባት ሆይ እናመሰግናለን አሁን ወገኖቼ የሚሰሙት ቃል በነፍሳቸው ላይ ለውጥን እንዲያመጣ በኢየሱስ ክርስቶስ ስም መንፈሳቸውን እንዲቀይር እግዚአብሔር ሆይ በኢየሱስ ክርስቶስ ስም ሁለንተናቸውን የሚለውጥ እንዲሆን ቃልህ እንደሚናገረው ቃሉን ላከ ፈወሳቸው ከመከራቸውም አዳናቸው ተብሎ ተጻፈ እግዚአብሔር ሆይ ያንተ ቃል ከመከራ ያድናል በኢየሱስ ክርስቶስ ስም የሚሰሙን ቃል እግዚአብሔር ሆይ በነፍሳቸው ላይ ለውጥን ስለሚያመጣ ካሉበት አቅጣጫ እግዚአብሔር ሆይ ዞር የሚያረጋቸው ስለሆነ በኢየሱስ ክርስቶስ ስም አመሰግናለሁ ይሄ ቃል በኢየሱስ ክርስቶስ ስም የሚሰማን ሰው ሁሉ መንፈስ ይግዛ በኢየሱስ ስም አሜን ክብር ለጌታ ይሁን ሁላችንም ከማቴዎስ ወንጌል ምዕራፍ 28 ላይ እንሄዳለን ሁላችንም እሺ ይሄንን ክፍል አነባዋለሁ በሰንበትም መጨረሻ መጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ ወጡ እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ ቀርቦም ድንጋዩን አንከባሎ በላዩ ላይ ተቀመጠ ቁጥር 3 መልአኩም እንደ መብረቅ ልብሱ እንደ በረዶ ነጭ ነበር ጠባቆቹም እርሱን ከመፍራት የተነሳ ተናወጡ እንደሞቱም ሆኑ ቁጥር 5 መልአኩም መልሶ ሴቶቹን አላቸው እናንተስ አትፍሩ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረው ተነስተዋል በዚህ የለም የተኛበትን ስፍራ ኑና እዩ ፈጥናችሁም ሂዱና ከሙታን ተነሳ እነሆም ወደ ገሊላ ይቀድማችኋል በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው እነሆም ነገሯቸው በፍራትና በታላቅ ደስታም ፈጥነው ከመቃብር ሄዱ ለደቀ መዛሙርቱም ሊያወሩ ወጡ እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው እነርሱም ቀርበው እግሩን ይዘው ሰገዱ በዚያን ጊዜም ኢየሱስ እንዲህ አላቸው አትፍሩ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ በዚያም ያዩኛል ይላል ኢየሱስ ክርስቶስ ጌታ ምናልባት ይሄንን ክፍል እኔ randomly ነው ያነበብኩት እናንተ በሚገባ ቀስ ብላችሁ በተረጋጋ መንፈስ ብታነቡት ለነፍሳችሁ የሚቀርላችሁ እንደገናም ደግሞ ሆሊ ስፒሪት ለእናንተ በሚገባችሁ መልኩ በድምጽ እንደሚያስተምራችሁ እንደሚነግራችሁ አምናለሁ ከዚህ አሁን ካነበብኩት የእግዚአብሔር ቃል ክፍል የተወሰኑ ሐሳቦችን አንስቼ እንድንነጋገር ፈልጋለሁ ቁጥር 2 ላይ እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ ይላል የምድር መናወጥን ከዚህ በፊት አሁን መልአኩ ሲወርድ የምድር መናወጥ ሆነ ከሚለው ውጪ ኢየሱስ ክርስቶስ ሲሞት ምድር እንደተናወጠች እግዚአብሔር ቃል ይነግረናል ታላቅ የምድር መናወጥ ሆነ ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ ይላል ይሄንን ክፍል በመንፈሴ እንደዚህ ተደርቻለሁ ድንጋዩን ያስቀመጡ ሰዎች ኢየሱስ ክርስቶስ እንደሚነሳ ስለነገራቸው እንዳይነሳ ፈልገው ነው ያስቀመጡት ኢየሱስ ክርስቶስ ከሙታን ሲነሳ በመጀመሪያው አዳም በተሰራው ኃጢአት ሰው ሁሉ የሞተበትን ያንን ቀይሮት ሰውን ወደ ህይወት ለውጦት ነው ይዞት የተነሳው ኢየሱስ ክርስቶስ ከሙታን ሲነሳ ስለዚህ ሰው ከሞተበት ከዛ ሞት ኢየሱስ ክርስቶስ ከሞት ሲነሳ ሕያው አድርጎት ነው የተነሳው ይህ ድንጋይ የተቀመጠበት እንዳይነሳ ነው ድንጋይ ብቻ አይደለም ጠባቆች ነበሩበት ይላል ጠባቆች ነበሩበት እንዳይነሳ እንዳይወጣ የተናገረው እንዳይሆን ማለት ነው ካስታወሳችሁ ኢየሱስ ክርስቶስ ሲናገር አብ ያለኝን ነው ምለው አብ ላከኝን ነው ያደረኩ ያለሁት አባቴ ይሰራል እኔም ደግሞ እሰራለሁ ይላል በሚያገለግልባቸው ጊዜ ተናገራቸው
ቃሎች አሉ። እነዚህን ሁሉ ያቃሉ። ስለዚህ ኢየሱስ ክርስቶስ በሶስተኛው ቀን እንደሚነሳ ስለነገራቸው እንዳይነሳ የሚችሉትን ሁሉ አድርገዋል። ከነዛም አንዱ ጠባቆችን ማዘጋጀት ነው፣ እንደገና ደግሞ በድንጋይ መዝጋት ነው። ይህንን ነው መልአኩ ከሰማይ በኃይል ወርዶ ድንጋዩን አንከባሎ ተቀመጠበት ሚለው ኢየሱስ ክርስቶስ ጌታ ነው። ከዚህ ሐሳብ እንድገባችሁ እንፈልጋው አንድ ነገር አለ። ከምድር የመጣን ነገር፣ ከሰው የመጣን ነገር፣ ከጓደኛ ከዘመድ ከተለያየ ስፍራ የሚመጣን ነገር በሰው ከምድር በታች የሆኑትን ነገሮች ሃንድል ማድረግ እንችላለን፣ ማስተካከል እንችላለን፣ መስመር ማስያዝ ይቻላል። ከሰማይ የሚመጣን ማንንም ሊመልሰው አይችልም። በዚህ ስፍራ በምድር የሚችሉትን አድርገዋል። ኢየሱስ ክርስቶስ ያለውን እንዳያደርግ ወይ ደግሞ ያለው እንዳይሆንበት መሞቱ ያፈቃድ ነው፣ መነሳቱ ያፈቃድ ነው። አብ ለልጆቹ ፈቅዶ ልጁ እንዲሆን ያደረገው ኢየሱስ ክርስቶስ ጌታ ነው። አዳም በአለመታዘዝ ያመጣውን ሞት ሊወስድ ነው ኢየሱስ ክርስቶስ የመጣው። አስቡ፣ አዳም በአለመታዘዝ ሞትን አመጣ ለሰው ሁሉ፣ ኢየሱስ ክርስቶስ ደግሞ በመታዘዝ ሞትን ከለከለ ለአባቱ በመታዘዝ። ክብር ለኢየሱስ ይሁን። ይህንን ነው ሊያበላሹት፣ ይህንን ነው እንዳይሆን ዋጋ ሲከፍሉ የነበሩት። እግዚአብሔር መልአኩን ልኮ ክብር ለኢየሱስ ይሁን። እኛ መነሳት ስላለብን፣ እኛ ሕያው መሆን ስላለብን፣ የኢየሱስ ሕያው መሆን የእኛ ሕያው መሆን ስለሆነ፣ የአንተ የአንቺ የኔ ሕያው መሆን ስለሆነ ክብር ለጌታ ይሁን። መልአኩን ላከ። መልአኩን በስልጣን ድንጋዩን አንከባሎ ተቀመጠበት ይላል። ቁጥር 3 መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። ቁጥር 4 ጠባቆቹ እርሱን ከመፍራት የተነሳ ተናወጡ እንደ ሞቱም ሆኑ ነው የሚለው። ቁጥር 5 መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ። ተመልከቱ፣ ጠባቆቹ ፈርተዋል። ለምን? መልአኩ ከመጣበት ሞገስ የተነሳ፣ መልአኩ ከመጣበት ክብር የተነሳ፣ መልአኩ ከመጣበት ስልጣን የተነሳ። በስልጣን ነው የመጣው። ድንጋዩን አንከባለለውና ተቀመጠበት ይላል ኢየሱስ ክርስቶስ ጌታ። ሃሌሉያ። እንደዚህ ይላል ቁጥር 6 ላይ በጣም ደስ የሚል ቃል ነው። እንደ ተናገረው ይላል መልአኩ ነው የነገራቸው ለነ ማርያም። እንዲህ አላቸው፣ እነ ማርያም ስመጡ ምን አድርገውት ይሁን? ሲገረፍ ነበሩ፣ ሲሰቃይ ነበሩ፣ ዋጋ ሲያስከፍሉት አብረው ስለነበሩ ስላዩ በጭንቀት በጣር የሆነውን ለማየትና ለተቀሩቱ ለመናገር በተረባበሸ መንፈስ እንደመጡ ግልጽ ነው። ነገር ግን አዲስ ዜና ይዞ የመጣ መልአክ ተገናኛቸው። ኢየሱስ ክርስቶስ ጌታ ነው። በኢየሱስ ክርስቶስም እንደዚህ ይሆንላችሁ። ይህንን ቃል ከግላችን ህይወት ጋር እያስተያየሁ የምናገረው የእግዚአብሔር ቃል ለትምህርታችን ስለተጻፈ ነው። ክብር ለኢየሱስ ይሁን። ቁጥር 6 ላይ እንደዚህ ይላል፣ በጣም ደስ የሚል ቃል ነው። እንደተናገረ ተነስቷል ይላል። ምን እንዳል? እንደተናገረ ምን ሆኗል? ተነስቷል። እወላችሁ በደንብ ያዙልኝ። ከላይ ድንጋይ የተጫነበት፣ ከላይ ጠባቆች የተዘጋጁት፣ ከላይ እንዳይነሳ ያ ሁሉ የተዘጋጀው ለምዱን ታውቃላችሁ? እዚህ ጋር መልሳል። ቁጥር 6 እንደ ተናገረ ነው የሚለው። ተናግሯል። ማ? ኢየሱስ ክርስቶስ። እነሳለሁ በሶስት የሰው ልጅ በሶስተኛው ቀን ሊነሳ ብሎ ተናግሯል። ይሄ ስላለ እንዳይነሳ የቻሉትን ሁሉ አደረጉ። መልአኩ ይህንን አበሰረ። እንደ ተናገረ ተነስቷል፣ በዚህ የለም። ክብር ለኢየሱስ ይሁን። እዚህ ጋር ትልቅ ምስጢር አለ። ይሄ መልአክ የት ነበረ? ኢየሱስ ክርስቶስ ይህንን ቃል ሲናገር ነበረ ወይ በምድር? ከፍ ብለን ስናይ መልአኩ በኃይል ከሰማይ እንደወረደ ነው የሚነግረን። ቁጥር 6 ላይ ግን መልአኩ ያ መልአክ ያልነበረ በሰዓቱ የት እንደነበረ አናቅም። ያ መልአክ ማለት ከሰማይ መጣ ነው የሚለው እንጂ በምድር ላይ ኢየሱስ ክርስቶስ ይህንን ቃል ሲናገር አብሮት እንደነበረ አይነግረንም። እዚህ ጋር ትልቅ ምስጢር አለ። እግዚአብሔር መልአኩን ሲልከው እንደ መልእክተኛ ስለላከው ይህንን የሚያውቅበት ህልውና አብሮት እንዳለ ይገባኛል። ኢየሱስ ክርስቶስ ጌታ ነው። ምክንያቱም ለተጨነቁት ደቀ መዛሙርቶች መልእክተኛ ሆኖ ነው የመጣው። እንደዚህ አለ፣ እንደተናገረ ተነስቷልና በዚህ የለም።
የተኛበትን ስፍራ ኑና እዩ። ክብር ለኢየሱስ ይሁን። ኑና እዩ የተኛበትን ስፍራ። ምን ማለት ነው? የተኛበት ስፍራ ባዶ ነው። ኢየሱስ ክርስቶስ አልነበረበትም። እንደተናገረው ተነስተዋል። ፈጥናችሁ ይላል ቁጥር 7 ላይ ሂዱና ከሙታን ተነስተ እነሆ ወደ ገሊላ ይቀድማችኋል፣ በዚያ ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው፣ አዲስ ዜና አሰሟቸው። በጭንቀት ነው ያሉት፣ ተስፋቸው ተወስዶባቸዋል። ተመልከቱ፣ የሚያምኑበት ሁሉን ሊያደርግ ይችላል፣ ሁሉን ያውቃል የሚሉት ከጎናቸው ተወስዶ እነሱ አስቡ፣ በብዙ የሚመኩበት ነው፣ በብዙ ተስፋ የጣሉበት ነው፣ በብዙ የያንዳንዳቸው የህይወት አቅጣጫ ያሳያቸዋል ተብሎ የሚጠበቅ ነው። ያስ ወሰደባቸው በጣም ከባድ ሀዘን፣ ከባድ ብቸኝነት፣ ከባድ ተስፋ መቁረጥ ውስጥ ላሉት ነው ይሄ የድል ዜና የመጣው። ኢየሱስ ክርስቶስ ጌታ ነው። ቁጥር 8 እነሆም ነገሯችሁ በፍርሃትና በታላቅ ደስታም ፈጥነው ከመቃብሩ ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። ቁጥር 9 እነሆ ኢየሱስ አገኛቸውና ዚጋ በደንብ ያዙልኝ። ኢየሱስ አገኛቸውና ሞቶ የነበረው ተቀብሮ የነበረው በድንጋይ ተዘክቶበት የነበረው ያ ኢየሱስ ሃሌሉያ አይነሳም ተብሎ የተደመደመበት ያ ኢየሱስ ሁሉን ነገር ጨርሰናል ካሁን በኋላ ያለው ራሱ አይሆንለትም የእግዚአብሔር ልጅም አይደለም የሚል ክርክር ነበር። ከአባቶቼ በልጣለው አትበል የሚልም ክርክር ነበር። በብዙ አቅጣጫ ኢየሱስ ክርስቶስ የሚገፋበት ሁኔታዎች ነበሩ ከመውቱ በፊት። ያ ኢየሱስ ሁሉን ከንቱ አድርጎ ተነሳ። ክብር ለኢየሱስ ይሁን። እንዲህ አላቸው ደቀ መዛሙርቶቹን አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት ነው የሚለው። ኢየሱስ ክርስቶስ ጌታ ነው። ቁጥር 10 በዚያን ጊዜ ኢየሱስ እንዲህ አላቸው አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያ ያዩኛል ብሎ ኢየሱስ ክርስቶስ እንደነገራቸው እና ያለ። ለምንድን ነው ይሄን ሐሳብ ዛሬ ያነሳሁት? ይሄ ወቅት ምንደሰትበት፣ እግዚአብሔርን ምናከብርበት፣ ምናመሰግንበት፣ በእኛ መቆም፣ በእኛ ሕያው መሆን ደግሞ አብን ምናመሰግንበት ነው። ወደዚህ በጉ ዋጋ ወደ ከፈለበት ወደዚህ ምህረት ወደዚህ ደስታ ተመልከቱ፣ ደስ ይበላችሁ አለ ነው የሚለው። ሰዎች ወደዚህ ደስታ እንዲመጡ ደግሞ እድል የተሰጠን ጊዜ ነው። ስለዚህ የደስታ ሁሉ ምንጭ ስለሆነ ስለ ኢየሱስ ክርስቶስ ለሰው ሁሉ ለመናገር ይሄ ቆንጆ መታሰቢያ የሆነልን ጊዜ ነው። ክብር ለኢየሱስ ይሁን። ስለዚህ ሁላችሁም በእያላችሁበት ይህን አጋጣሚ በመጠቀም ኢየሱስ ክርስቶስ እንደሚያድን የደስታ ሁሉ ፍጻሜ እሱ እንደሆነ በመናገር አዳኝ እንደሆነ በመናገር ከሞት ሲነሳ ይዞ እንደተነሳ በመናገር ክብር ለኢየሱስ ይሁን። ይህንን መታሰቢያ በእንደዚህ እያከበራችሁ እንድታልፉ ጥሪ እናስተላልፋለን። እግዚአብሔር አምላክ ይባርካችሁ። እኔ ወንድማችሁ ነብይ አብርሃም ነኝ። በነገር ሁሉ ተከናወኑ። ጌታ ይባርካችሁ። ይህንን ፕሮግራም እያስተላለፍኩ ያለሁት በዚህ ቦሌ አካባቢ ከሚገኘው ከካሉ ፕሮዳክሽን ነው። የፕሮዳክሽን ማናጀራችን በተለይ ለኔ ደግሞ ወንድሜ በአምላክን ላመሰግነው ወዳለው የአምላክ ደሳለኝ እግዚአብሔር አምላክ ይባርክ። እንዲሁም ደግሞ በካሜራ በቀረጻ በሁሉም በቴክኒካል ነገሮች ሚካያስ ድሪባ እንዲሁም ደግሞ ሲሳይ ስዩም አብረውኝ ነበሩ። እንዲሁም ደግሞ ይነቃቸው መቻል እግዚአብሔር አምላክ ይባርክ። ሁላችሁም ተባረኩ። ሻሎም።